ሰላም ጤና ይስጥልኝ ተመልካቾች እንደምን አላችሁ? ይሄ ከፕራይም ሚዲያ በየሳምንቱ ተዘጋጅቶ የሚቀርብላችሁ ስለ ኮቪድ አዳዲስ መረጃዎችን የምናጋራበት ዝግጅታችን ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልካቾች ዛሬም ደግሞ እንደተለመደው የተለያዩ መረጃዎችን አጋራችኋለሁ። መጀመሪያው የኢትዮጵያ የኮቪድ ስርጭት ሁኔታ ምን ይመስላል? ከባለፈው ሳምንት ምን የተሻለ ምን የከፋ ነገር አለ የሚለውን አዳዲስ ነገሮችን አጋራችኋለሁ። በሁለተኛ ደረጃ ደግሞ ስለ ቫክሲኑ ባለፈው ሳምንት በሀገራችን መሰጠት ስለተጀመረው አስትራዜኔካና የኦክስፎርድ ዩኒቨርሲቲ ምርት የሆነውና በእኛ ሀገርም እየተከፋፈለ ያለው ክትባት በአውሮፓ ሀገራት እገዳ ሲጣልበት እንደነበረ የምናስታውስ ነገር ነው። ስለሱም አዲስ መረጃዎችን አጋራችኋለሁ። በመጨረሻም ደግሞ ኮቪድ ካለፈ በኋላም የኮሮና ቫይረስ ዳፋ ይቀጥላል ከኢኮኖሚም በተረፈ ደግሞ ሌላ የጤና ኤክስፐርቶችን የሚያሰጋቸው አዳዲስ መረጃዎች አሉ። በተለይ ደግሞ ከአእምሮ ጤና ጋር በተገናኘ እንግዲህ እነዚህና ሌሎችን መረጃዎችን አጋራችኋለሁ። በድጋሜ የፕሮግራሙን ፍጻሜ እስኪሆን ድረስ አብራችሁ እንድትቆዩ ነው የምጋብዛችሁ። የፕሮግራሙ አዘጋጅ መንግስቱ ስፋይ ነኝ። በድጋሜ አብራችሁ ቆዩ። ወደ መጀመሪያው ክፍል አልፋለሁ። የመጀመሪያው እንግዲህ በሀገራችን ከባለፈው ሳምንት የኮሮና ቫይረስ ስርጭት የዚህ ሳምንቱ ምን ይመስላል የሚል ነው። እንግዲህ ጭማሬ እንዳሳየ ነው አዳዲስ መረጃዎችን ላጋራችሁ ስፈልግ፣ ለምሳሌ ባለፈው ሳምንት ወደ 590 የነበረው የኮቪድ የጽኑ ህመማን በሽተኞች ዛሬ በመቶ ጨምሮ ወደ 690 አልፏል። ከባለፈው ሳምንት ማለት ነው። በመቶ ቁጥር ጨምሯል ማለት ነው። ይሄ እንግዲህ የኛ ሀገር ከጊዜ ወደ ጊዜ የማከም አቅሟን ወይ ደግሞ የመሸከም አቅሟን በተለይ ደግሞ ኦክሲጅን የሚያስፈልጋቸው አይሲዩ መተኛት ያለባቸው ኮቪድ የጠናባቸውን ፔሽንቶች የማከም አቅማችንን እያዳከመ ኦቨርዌልም እያደረገን ከአቅማችን በላይ የሆነ መሆኑ ነው የሚያሳየው። በሌላ መልኩ ደግሞ በአጠቃላይ ሀገራዊ የፖዘቲቭ ኬዞች ወይ ደግሞ በበሽታው የተያዙ ሰዎች ምጣኔን ስንመለከት አሁን እስከ ቅርብ ጊዜ ድረስ አስራዎቹ ቤት ነበረ። የትላንቱን እንኳን ስንመለከት ወደ 23 ወደ 24 በመቶ ከፍ ብሏል ማለት ነው። ይሄ ማለት ከሚመረመሩ ሰዎች 100 ሰዎች 20 ሰዎች ቫይረሱ ይገኝባቸዋል ማለት ነው። አንዳንድ ቀን እንግዲህ ይሄ ነው እየተገኘ ያለው። ይሄን ስንመለከት በክልሎች የሚታየው የስርጭት ምጣኔው ከዚህ የከፋ እንደሆነ ነው የምናየው። አንዳንድ ክልሎች ላይ ኦሮሚያ ክልል እንጨምሮ ማለት ነው። በሌሎች ክልሎችም ስንመለከት አማራ ክልል፣ ቤኒሻንጉል፣ ጋምቤላ ስንመለከት ከዚህ በላይ የከፋ ነው። እና ስለዚህ ይሄ ነገር በአጠቃላይ የሚያሳየው አንደኛ የጽኑ ህሙማን በሽተኞች መጨመራቸው፣ በሌላ መልኩ ደግሞ ከባለፈው ሳምንት የመያዝ ምጣኔ ወይም ፖዘቲቭ ኬሶች በፐርሰንት መጨመራቸው የሀገራችን አቅም በተለየ መልኩ ምንም የሚያመጣው ነገር ስለሌለ እንግዲህ የከፋ ጉዳት እያደረሰ መሆኑን ነው የሚያሳየው። በዚህ ሳምንት የፌዴራል መንግስት ተቋማት እንግዲህ እርምጃ ይወስዳሉ ተብሎ ነው የሚጠበቀው። ሌላ የኮቪድ የምንከላከልበትን ሌላ አዳዲስ መመሪያዎች ከፌዴራል ፖሊስም እና ከጤና ጥበቃ ሚኒስቴር ጋር በተገናኘ እንግዲህ የሚያወጡ ነው የሚመስለኝ። ያ ነገር ማድረግ ስላለባቸው ማለት ነው። አዳዲስ ህጎች፣ አዳዲስ መመሪያዎች መውጣት አለባቸው። ይሄ ቫይረስ በቁጥጥር ስር የማይውል ከሆነ በሌላ መልኩ የምንቆጣጠርበት ሌላ ምንም አይነት መንገድ ስለሌለ ማለት ነው። እና ስለዚህ የሀገራችን ሁኔታ አሁንም በአስጊ ሁኔታ በቃ በጣም ታይቶ በማይታወቅ መልኩ ነው። የሟቾች ብዛት በጣም እየጨመረ፣ የተኝቶ ታካሚዎች ብዛት እየጨመረ፣ አዳዲስ ኬሶች እየጨመሩ፣ እንዲሁም ደግሞ አይሲዩ ውስጥ የሚገቡ በሽታው የጠናባቸው ሰዎች በጣም ቁጥራቸው እየጨመረ መምጣቱ ነው የሚያሳየው። ይሄ ስለዚህ አስጊ ሁኔታ መኖሩ ነው የሚያሳየው ማለት ነው። ስለዚህ ሁላችንም እንግዲህ መንግስት ሊያወጣው የሚችለውን የትኛውንም የመከላከያ መመሪያዎችን መከተል እንዳለብን በየቤታችን፣ በየመስሪያ ቤቶቻችን፣ በየሃይማኖት ቤቶቻችን፣ በየስራ ቦታችን ደግሞ ኮሮና ቫይረስን ለመከላከል የሚረዱ እርምጃዎችን በጥንቃቄ መተግበር እንደሚገባን ለማሳሰብ እወዳለሁ። እንግዲህ ተመልካቾች ወደ ሁለተኛው ነጥብ አልፋለሁ። ሁለተኛ ነጥብ እንግዲህ የአስትራዜኔካ እና ኦክስፎርድ ዩኒቨርሲቲ ክትባትን የተመለከተ ነው። በሀገራችንም እየተሰጠ ያለው ማለት ነው። እና
ለረጅም ጊዜም ሲወራ እንደነበረው ብዙ የአውሮፓ ሀገራት 13 የአውሮፓ ህብረት ሀገራትን ጨምሮ ብዙ የአውሮፓ ሀገራት ይሄንን ቫይረስ የቫይረሱን ክትባት አቁሞ ነበረ መስጠት። እሱም ደግሞ ታስታውሱ እንደሆነ ድራጉን የወሰዱ ወይ ደግሞ ክትባቱን የወሰዱ ሰዎች በሰውነታቸው ውስጥ የደም መርጋት በሽታ እያጋጠማቸው ይገኛል የሚል ነው። እና ይሄ በብዙ ጥናት ሲደረግባቸው ሀገራትም የራሳቸውን ሬጉሌተሪ መካኒዝም ሲጠቀሙ ጥናቶችን ሲያካሄዱ ነበረ። በሌላ መልኩ ደግሞ የዓለም አቀፉ ጤና ድርጅትም የራሱን ሪቪው አድርጓል። በዚህ ሳምንት ደግሞ የአሜሪካ መድኃኒቶች እና ምግብ ተቆጣጣሪ ኤጀንሲ የራሱን ሪቪው አድርጓል። በነገራችን ላይ ይሄ ክትባት ማለት ነው በአሜሪካ እስካሁን ድረስ አልጸደቀም። እንግዲህ ለማጽደቅ አስትራዜኔካ በጣም ብዙ ጥረቶችን ሲያደርግ ነው የነበረው። በዚህ ሳምንት ጥሩ ፖዚቲቭ አዎንታዊ ምላሽ አግኝቷል ከአሜሪካ። እንግዲህ የመጨረሻ ማጽደቅ መረጃ እንኳን ባያደርስ ያን ያህል ለጉዳት የማያደርስ ነገር ነው። የደም መርጋትን ያስከትላል የሚባለው ያን ያህል የሚያሰጋ አይደለም። ወደ 79% ይሄ ማለት ወደ 80% ያህል ደግሞ የመከላከል አቅም አለው። ስለዚህ ያን ያህል ለክፋት የሚያደርስ አይደለም ብሏል። የአውሮፓ ዩሮፒያን ሜዲካል ኤጀንሲ ሜዲሲንስ ኤጀንሲ የሚባለውም ድርጅት ደግሞ ያ ማለት የአውሮፓ ህብረት የመድኃኒቶች ተቆጣጣሪ ኤጀንሲ ማለት ነው ሴፍ እንድ ኤፌክቲቭ ብሎታል። ለመጠቀም ምቹ ማለቴ ለመጠቀም ምቹ ነው ማለት ጉዳት አያደርስም። በሁለተኛ ደረጃ ደግሞ ለሚሰጣቸው መድኃኒቶች ፔሽንቶች በተለይ ደግሞ ሲምፕቶም ላሳዩ ወይ ደግሞ ምልክት ለታየባቸው በሽተኞች ለመከላከል ይረዳቸዋል የሚባል ነው። እና ስለዚህ ይሄ ፖዘቲቭ አዎንታዊ የሆነ ምላሽ ነው ማለት ነው። አስትራዜኔካ ክትባትን በተመለከተ የኛ ሀገርን ጨምሮ ብዙ የአፍሪካ ሀገራት በኮቫክስ ፋሲሊቲ አማካኝነት የሚያገኙት አብዛኞቹ ክትባት ዶዞች ይህንኑን የአስትራዜኔካ ስለሆነ እነሱ መስጠታቸውን ቀጥሏል ብለዋል ትላንት የዓለም ጤና ድርጅት በሰጠው መግለጫ ማለት ነው። ስለዚህ በዓለም አቀፍ ደረጃም ያን ያህል ጉዳት እያደረሰ አይደለም የሚል ድምዳሜ ላይ እየተደረሰ ይገኛል። ብዙ የአውሮፓ ህብረት ሀገራት ደግሞ እንደገና ሬዚዩም አድርገው ለመስጠት እየተስማሙ ይገኛሉ ማለት ነው። ስለዚህ በእኛ ሀገርም በብዙ መልኩ ፍርሃትና ስጋትን ሲጭር የነበረው ጉዳይ ይሄን ይመስላል። በእኛ ሀገርም ደግሞ እስካሁን ድረስ የታየ ክፉ ነገር የለም። ብዙ ሰዎችም እየወሰዱ እንደሚገኙ እናውቃለን፣ የጤና ባለሙያዎችን ጨምሮ ማለት ነው። ስለዚህ ያን ያህል ለክፋት የሚያደርስ ነገር የለም የሚል ነው የአብዛኞቹ ጥርጣሬ ማለት ነው። ይሄ ማለት እንግዲህ ብዙ ጥናቶች ከዚህ በኋላ ይደረጉበታል፣ ብዙ ሬጉሌትድ ይደረጋል እንደዚህ አይነት ነገሮች ሲዘገቡ ማለት ነው። ስለዚህ ያን ያህል ለክፋት የሚያደርስ አይደለም የሚል ነው እንግዲህ በዓለም አቀፍ ደረጃም ሆነ በእኛ ሀገርም በዓለም አቀፉ የጤና ድርጅትም በአውሮፓ ሜዲሲናል ኤጀንሲም በአሜሪካው ፉድ ኤንድ ድራግ አድሚኒስትሬሽንም እስካሁን ድረስ የታየው ይሄን ይመስላል ማለት ነው። እና ስለዚህ አስትራዜኔካ አርጊመንቱንም እያጸና ይገኛል ማለት ነው። በሳይንሱም እየተረጋገጠለት ይገኛል። 80% ወይም ደግሞ ወደ 79% የመከላከል አቅም አለው የሚባለው ክትባት ማለት ነው። ወደ ሶስተኛው መረጃ አልፋለሁ። ሶስተኛው መረጃ እንግዲህ የኮቪድ ካለፈም በኋላ አንዳንድ ዳፋዎችን አንዳንድ ደግሞ ትቷቸው የሚሄዳቸው ችግሮች ሊኖሩ ይችላሉ ይባላል። አንደኛው የሜንታል ሄልዝ ፓንደሚክ የሜንታል ችግር ሜንታል ዲስኦርደር ሊያመጣ ይችላል ወይ ደግሞ የአእምሮ ጤና ቀውስን ሊያስከትል ይችላል። በዓለም አቀፍ ደረጃ የብዙ ሰዎች እንቅልፍ ማጣት፣ የብዙ ሰዎች ከስራ መፈናቀል፣ የብዙ ሰዎች ሪሌሽንሺፓቸው ውስጥ ችግር መፈጠር፣ የብዙ ሰዎች በቃ ብዙ በዚህ በጭንቀት በዲስትረስ ወይ የአእምሮ ጭንቀት በማስከተል ብዙ ሰዎችን የአእምሮ ጤና ቀውስ ውስጥ ይከታል የሚባል ፍርሃት አለ። እስካሁንም ድረስ በአሜሪካ በተደረጉ ነገሮች በጥናቶች ማለት ነው እነዚህ አይነት ምልክቶች ይታያሉ። ስለዚህ ኮሮና ቫይረስ በዚህ ሰዓት ጤናና ኢኮኖሚ ላይ የሚያደርሰው ነገር ከተገታ በኋላ ራሱ ጉዳዩ ከዚህ በኋላ የሚያመጣው የአእምሮ ጤና ችግር ሊያስከትል ይችላል የሚል ችግር አለ ወይ ደግሞ ስጋት አለ ማለት ነው። እና ይሄ በብዙ ሳይንቲስቶች ዘንድ ተአማኒነትን ያገኘ ጥናቶች ናቸው። እንደምናያቸው ደግሞ ጥናቶቹ በብዙ መረጃ የተደግፉ ናቸው። እና ከዚህም ስለዚህ ገና ካሁኑ ኮፓፕ ሜቶዶችን መጠቀም ይኖርብናል ማለት ነው። ጥንቃቄ እያደረግን ስጋታችንን እየቀነስን አላስፈላጊ የሆኑ ፍርሃቶች የሚያስከትሉ መረጃዎችን ከራሳችን እያራቅን ስፖርት መስራት ያለብን ስፖርት እየሰራን እንደዚህ ለጭንቀት ሲያጋጥመን ደግሞ ወደ ሌላ ድራግ መውሰድ ሌላ ጥገኛ የሚያደርገን ነገር ላይ ከመውደቅ ይልቅ ብዙ ራሳችን ላይ ኢንቨስት የምናደርግበት
ማንበብ አዳዲስ ባህሪዎችን ዴቨሎፕ ማድረግ አዳዲስ ሀቢቶችን ማምጣት ሊሆን ይችላል እና በዚህ ምክንያት በዚህ አማካኝነት ከኮሮና ቫይረስ ሊያመጣ ከሚችለው የሜንታል ሄልዝ ችግር ወይ ደግሞ የአእምሮ ጤና ችግር ልንድን እንችላለን ማለት ነው። የመጨረሻ መረጃ ላጋራችሁ ተመልካቾች፣ እሱም ደግሞ ወደ ሀገራችን የሚመለሰን ይሆናል። በእኛ ሀገር ኮሮና ቫይረስ እየጨመረ ባለበት ሁኔታ ብዙ ሰዎች ሲታመሙ የጤና ባለሙያዎች የጤና ተቋማት የማከም አቅማቸው እየተዳከመ ይሄዳል እና ብዙ ሰዎች ቤታቸው ውስጥ ማሳለፍ ግድ ይሆንባቸዋል። ከዚህ በፊትም ሲባሉ ነበር እነዚህ ነገሮች። ቤት ውስጥ ስናሳልፍ ኮቪድ የያዛቸው ሰዎች ቤት ውስጥ ሲሆኑ ማድረግ ያለብን ነገሮች ምንድን ናቸው የሚል ነው። አንደኛው በቂ አየር መኖሩን እርግጠኛ መሆን አለብን። ኮቪድ የያዛቸው ሰዎች የመተንፈሻ አካል ችግር እንደመሆኑ መጠን በቂ አየር፣ በቂ የሚተነፍስ ወይ ደግሞ መስኮት ያለው ሰፋ ያለ ቤት መሆን አለበት ማለት ነው፣ ተለይቶ የሚቆዩበት ቤት። ስለዚህ በቂ አየር መኖር አለበት። በሁለተኛ ደረጃ ደግሞ እነዚህ ሰዎች የሚሆኑበት የተለየ የመኝታ ክፍል ያስፈልጋቸዋል። የሚንከባከቡበት ቦታ የተለየ ነው መሆን ያለበት። አብሯቸው ከሚኖሩ ሰዎች ከተቻለ ሌላ ክፍል መሆን አለበት። በተቻለ መጠን ከጤነኛ ሰው ቢያንስ የሁለት ሜትር ርቀት መጠበቅ አለባቸው ማለት ነው። ስለዚህ ሳፓሬት የሚጠቀሟቸው እቃዎች፣ የሚጠጡበት፣ የሚመገቡበት፣ የሚለብሷቸው እያንዳንዱ ነገር ከሌላ ሰው የተለየ ነው መሆን ያለበት። ከሌላ ሰዎችም ደግሞ ሁለት ሜትር መጠበቅ አለባቸው ማለት ነው፣ ርቀታቸውን ማለት ነው። በሶስተኛ ደረጃ ደግሞ ቤታቸው ውስጥ መኖር ያለበት ሰው አለ። ያም ነገር ሁልጊዜ እነሱን የሚያስታምማቸው ሰው መኖር አለበት። ያ ሰው ምንድን ነው የሚያደርገው? ምግብ ያቀርብላቸዋል፣ መድኃኒት መውሰዳቸውን ቼክ ያደርጋል፣ ርቀቱን ጠብቆ ማለት ነው። በሽታው ሲጠናባቸው ደግሞ መረጃውን ለጤና ባለሙያ ወይ ደግሞ ለሐኪም እንዲያጋራ ይደረጋል ማለት ነው። ስለዚህ እነዚህ ነገሮች መኖር መቻል አለባቸው። በሌላ መልኩ ደግሞ በቂ ውሃ መኖር አለበት። እንደውም ደግሞ የተመጣጠነ ምግብ መመገብ አለባቸው እነዚህ ሰዎች። ውሃው ለምንድን ነው? ንጽህና መጠበቅ ዋነኛው የመከላከያ መንገድ ስለሆነ እነዚህ ሰዎች ንጽህናቸውን መጠበቅ አለባቸው። እቃቸው መታጠብ አለበት። የተጠቀሙባቸው ቁሳቁሶች እያንዳንዱ በንጽህና መጠበቅ አለበት። ስለዚህ ውሃ ግዴታ ያስፈልጋቸዋል ማለት ነው። በሌላ መልኩ ደግሞ ምግብ ወሳኝ ነገር ስለሆነ የበሽታን የመከላከል አቅም፣ ኤነርጂ ያስፈልጋል፣ ብዙ ነገሮች ያስፈልጋሉ። ስለዚህ ይሄ ሰው በስርዓት መብላት አለበት፣ ውሃ በበቂ ሁኔታ መጠጣት ይኖርበታል። ስለዚህ እነዚህ ነገሮች ግዴታ መኖር አለባቸው ማለት ነው። በመጨረሻም እነዚህ ሰዎች የሚኖሩበት ቦታ በቂ የኮቪድ መከላከያ ቁሳቁሶች መኖር አለባቸው። እሱም ማስክ ሁልጊዜ መደረግ አለበት፣ የሚንከባከበውም ሰው ታማሚውም ማለት ነው። በሌላ መልኩ ደግሞ የጓንት ያስፈልጋል ለሚንከባከቧቸውም ሰዎች፣ እንዲሁም ደግሞ ለሚንከባከቧቸው ምግብ ለሚያቀርቡ የሚሰጧቸው መድኃኒት የሚሰጧቸው ሰዎች ሁልጊዜ ጓንት ማድረግ ይኖርባቸዋል፣ ማስክ ማድረግ ይኖርባቸዋል። በተቻለ መጠን ርቀታቸውን መጠበቅ ይኖርባቸዋል ማለት ነው። እንዲሁም ደግሞ ሳኒታይዘር ሁልጊዜ መጥፋት የሌለበት ነገር ነው። ለሁሉም ማለት ለታማሚም ሆነ በዛ ቤት ውስጥ ለፋሚሉ ለእያንዳንዱ ሰው እጃቸውን የሚያጸዱበት ሳኒታይዘር ያስፈልጋቸዋል ማለት ነው። ስለዚህ እነዚህ ነገሮችን ማድረግ ከቻልን ብዙ ያን ያህል በሽታው ያልከፋባቸውን ሰዎችን በዚህ መልኩ ትሪት ማድረግ እንችላለን ማለት ነው፣ በቤታችን ውስጥ ስንቆይ። እንግዲህ ተመልካቾች፣ የዛሬው ፕሮግራም በዚህ የሚያበቃ ይሆናል። ሳምንት በሌላ ዝግጅት እስክንገናኝ ሰላም። We'll be right back.